ሰላም ሰላም፣ በረከት ነኝ። ዛሬ ፎቶሾፕን በመጠቀም እንዴት የተለያዩ አይነት ኢፌክቶችን የቴክስት ኢፌክቶችን መስራት እንደምንችል እናያለን። ይህ እንደምታዩት ማለት ነው። በመጀመሪያ አዲስ ዶክመንት ክሬት እናደርጋለን። እኔ የፈለግኩት 420 በ297 ነው። ኦኬ፣ አዲስ ዶክመንት ከፍተናል። ከዛ ላይን ቱል በመጠቀም ላይኖችን እንትን እንሰራለን። ባክግራውንዴን ጥቁር አደርጋለሁ እንዲያመቸኝ ማለት ነው። እኔ እንደም እየፈለግኩት ስለሆነ ባክግራውንዴ ጥቁር፣ ላይን ቱሉ ደግሞ ነጭ እንዲሆን ነው የፈለግኩት። ኦኬ፣ እንደዚህ እያደረግን ላይናችንን እንሰራለን። ከዛ ላይናችንን ዱፕሊኬት እናደርጋለን። አልትን በመያዝ ወደ ሳብ ስናደርግ ራሱ ዱፕሊኬት እየሆነ ይሄድልናል። እንደዚህ እያደረግን እናበዛዋለን ማለት ነው ላይናችንን። ኦኬ፣ ላይኔን ሰራው። ከዛ ሁሉንም ሰሌክት አደርግና ኮንቨርት ቱ ስማርት ኦብጀክት እለዋለሁ፣ ራይት ክሊክ አድርጌ ማለት ነው። ከዛ ፊልተር ውስጥ እገባለሁ። መጀመሪያ ራስተራይዝ አድርገዋለሁ። ከዛ ፊልተር ውስጥ እገባለሁ። ከዛ ሊኩፋይ የሚለውን እመርጣለሁ። ከዛ እንዲመጣልኝ ኦኬ፣ ሳይዞን እንደፈለግን እናስተካክለዋለን፣ እኛ እንደምንፈልገው ማለት ነው። ከዛ ወደ ታች ድራግ እናደርገዋለን። ቀጥ ቀጥ ያለው ትንሽ ጠመም እንዲል ማለት ነው። እንደዚህ እንደምታዩት እናደርጋለን። ኦኬ፣ ይኸው እንደምታዩት ያድርጌዋለሁ። ከዛ ኦኬ እንለዋለን ስንጨርስ። ኦኬ፣ አሁን እንደምታዩት ሆነ። እንደምታዩት ሆኗል። ከዛ ቴክስት ጽፋለሁ፣ የፈለግኩትን ቴክስት። ቴክስቴን ጥቁር አደርገዋለሁ፣ የከለሩን ማለት ነው። ከዛን ዜብራ ብዬ ጽፋለሁ። ከዛ ቴክስቴን እንተ ጨምሯል፣ ተለቅ አረጋለሁ። ኦኬ፣ እንደምታዩት ዜብራ ብዬ ጽፍ ያለው። ኦኬ፣ ኦልሬዲ ይመስላል ቴክስቴ። ኦኬ፣ ከዛ ቴክስቱን ሴሌክት አደርገዋለሁ። ኮንትሮልን ይዤ ከዛ ቴክስቱ ላይ ይዤ ክሊክ በማድረግበት ሰዓት ሴሌክት ይሆንልኛል። ከዛ ታች ወርድና ማስክ እንትን ላለው ማስክ ሰራለው። ስሰራ ይኸው እንደምታዩት ሆነልኝ፣ ዜብራ የሚለውን ሰርቻለሁ ማለት ነው።
ከዛ አፕላይ ላየር ማስክ አረጋለሁ አንድ ላይ እንዲሆንልኝ ማለት ነው እንደምታዩት ሆኖልኛል ቴክስት ኢፌክት ሰርቻለሁ ማለት ነው እንደምትፈልጉት መስራት ትችላላችሁ እናንተ እንደ ፈለጋችሁት ማለት ነው አሁን ለምሳሌ አንድ ፎቶ ብናስገባ ዜብራ የሜዳያ ማለት ነው ቴክስቱና የሜዳያው ከለሩ ይመሳሰላል ኦኬ ድራግ አርገን ወደዛ እንወስደዋለን ከዛ ሳይዙን እንቀንስና እንደምታዩት ሆኗል ማለት ነው ተመሳሳይ ሆኗል አሁን